thank Ambassador Cohen for graciously accepting this interview for Ahadu TV and radio out of Washington, D.C. ህወሀት ሁሉንም ነገር ተቆጣጠረ፣ ሀብቱን ተቆጣጠረ፣ ምርጫውንም ተቆጣጠሩት። አሁን እየተካሄደ ስላለው ነገር ምን ይታዩታል? Unfortunately, እንዳለመታደል ሆኖ የመሰረቱት መንግስት ዴሞክራሲያዊ አልነበረም። A total TPLF dictator. ETPLF አምባገነንነት ነበር። የአስር ግዛት ፌክ ኮንፌዴሬሽን መሰረቱ። 10 states. The GERD issue is definitely contributing. የታላቁ ዳሴ ግድብ ጉዳይ በኢትዮጵያ አሁን ላለው የርስ በርስ ጦርነት አስተዋጽኦ አድርጓል። How do you see መጪዎቹን ወራትና አመታት እንዴት ያዩታል? ውጥረቱን ለመቀነስ የአሜሪካን አቋም የት ላይ እናገኛለን? Reduce some of these tensions. I think the Renaissance dam እንደማስበው ለቀጠናው አለመረጋጋት የዳሲው ግድብ ዋነኛ ጉዳይ ነው። In the region it looks like both China እና ሩሲያ የዚህ ደጋፊ ይመስላሉ። ሌሎች የአፍሪካ ሀገራትም ይደግፉታል። ስለዚህ ስለ ኢኒሼቲቭ ምን ያስባሉ? ከህዝባቸው ቁጥር የተነሳ አፍሪካውያን ሶስት መቀመጫዎች ይገባቸዋል። ውድ ቤተሰቦቻችን በአውሮፓና በአፍሪካ ጉዳዮች ጥልቅ እውቀት አላቸው። በዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ውስጥ ሰርተዋል። ዩኤስ ፖሊሲ ቱዋርድ አፍሪካ የተሰኘ መጽሐፍም አሳትመዋል። አምባሳደር ሀርማን ኮን አሃዱ ቴሌቪዥን ከአምባሳደር ኮን ጋር ያደረገውን ቆይታ ሙሉ ፕሮግራም አርብ ከ2 ሰዓት ዜና በኋላ ይዞ ይቀርባል።